ላሌ ለብኮ ይባላልው የኦሞ ቻይልድ ዋና መስራች ባለራይ ነኝ ካራዱስ ነው የተወለድኩት ያባቴን ፍየሎች በጎች ሲጠብቅ ያለው ነው በአባቴ በላብኮ ውሳኔ ነው ወደ ሚሽነሪ ትምርት ቤት ሄድኩት ለመጀመሪያ ጊዜ አንድ ህፃን ሚንጌ ስትገደል በአይኔ ያየሁት 5 6 የሞሉት ሽማግሌዎች መጥቶ ህፃናን ወስዶ ወደ ወንዙ ይሮጡ ሚንጊ ሚንጊ ያሉ ሄዶ ወንዙ ላይ ሲጥሉ እኔ እየተከታተልኩ ምንድነው እናቷ ታለቅሳለች እነሱ በጣም ጠንካራ ስለሆኑ ልጅቷን ከእናቷ ነጥሎ ወደ ወንዝ ሄዶ ጫካ ላይ ተደብቆ ሲጥሉ አየሁት ይሄንን 1985 ዓመተ ምህረት አምስተኛ ክፍል ሆኜ ስመለከት እጅግ በጣም የሚያሳዝንና የሚያስፈራ ነበር ለብዙ አመታት ሚንጊ የሚለውን በትምርት ቤት ስመላለስ ለኔ ድብቅ ነበር በድብቅ ነው የሚደረግ ሚንጊ ማለት ላለ እርግማን ነው አለች ማዘር የመጀመሪያው ሚንጊ ጥርስ ከላይ ሲበቅል ለምሳሌ አንድ ህፃን 9 ወር ላይ ደርሳ 9 ወር ላይ የመጀመሪያ ጥርስ የሚበቅለው ከታች ነው አንዳንድ ጊዜ ግን ከላይ ይበቅላል ከላይ ከበቀለ ያ ህፃን እርግማን ነው በባህል ዘንድ አይቀበሉም ባላባቱ ያ ህፃን ድርቅ ያመጣል ዝናብ ይከለክላል ቸነፈር ይሆናል ጦርነት ይሆናል ተብሎ ህፃኑ ይገደላል ከዛ በመቀጠል ያላገበች ምንጊ የሚባለው ልክ ሲያገቡ መጀመሪያ 3 ጊዜ ባህል ስነስርዓት ይደረጋል ያንን ስርዓት ሳይፈጽሙ ወይ ያገበችው ሴት ቢታረግዝና ያ እርግዝና ለ9 ወር ይጠበቃል ህፃኑ ሲወለድ በዛን ቀን ህፃኑ ወይ ውሃው ሲጣላል ወይ ምንም አይነት ነገር ወተትም አይሰጥም ውሃም አይሰጥም በዚህ መልኩ ነው የሚገደለው ሶስተኛው ልጃገረድ መንገድ መላው ልጃገረዱና ሳታገባ ቢታረግዝ ያ እርግዝና እንደዛው እንዳላገበች ህፃኑ ሲወለድ በተወለደበት ታይም ይገደላል ሁለት እህቶች እኔ ያላየዋቸው በዚህ በሚንጊ ኬዝ በሚንጊ ምክንያት እንደተገደሉ መሰከረች እጅግ የሚያሳዝን ታሪክ ነው ያ ነገር ውስጥን እጅግ በጣም ጎዳ ይሁን ነገር ተሰማኝ እኔ ወደ ትምህርት ቤት ሄድኩና አሁን ደግሞ በዚህ በቻሌንጅ ውስጥ የሚማረው ይሁን አላማ አለ የሚል በውስጥ ተፈጠረ አንዳንድ ጊዜ ትልቅ ነገር ለመፍጠር ለመስራት በውስጥ የሚፈጠሩት አጋጣሚዎች አሉ በሚትመለከተው በሚታየው ነገሮች ውስጥ ትልቅ ራዕይ ይፈጠራል ለኔ የሚንግስራ ወይም ኦሞቻል የተፈጠረው አምስተኛ ክፍል ያለው እናቴ በሚትመሰክረና ያቺ ጻን የተገደለችው ባየውበት ጊዜ ትምርት ይቀጥላለው ይማራለው አንድ ቀን ግን ተመልሼ መጥቼ ይሄንን ህዝብ አስተምራለሁ አመለካከታቸውን ቀየራለሁ ጎጂ ለማዳዊ ድርግት መሆኑ የሰው አመለካከት ነው እንጂ ህፃናቱ እነት እርግማን ሆኖ ሳይሆኑ ሰው ስላልተረዳ እርግማን ብሎ ስለምቆጥር ነው እነዚህ ህፃናት መገደል የለበትም የሚል አቋም ነው በውስጥ ያስኩት ወደ ትምርት ዓለም ከገባው በኋላ ተመልሼ የበጎ ስራ መስራት አለብኝ እነዛ በጫካ የሚጣሉት በወንዝ ውስጥ የሚጣሉ ለዱር አራዊት ምግብ የሚሆኑ ልጆች ህይወት አገኝቶ እንደሰው እኩል የሆነ የመኖር መፍታቸው እንዲረጋገጥ በውስጤ ያን ጊዜ ነው ተፈጠረ አንድ ነፍስ ብናድር በቂ ነው በሚል የመጀመሪያ አንድ ልጅ ነው ያዳነው ከዛ ቀጥሎ 3 ልጆች መጡ 8 ልጆች ለክያ ትንሽ ቤት ውስጥ በቤታችን ነው የጀመርነው ሰው ለመርዳት ይግድ ሀፍታም ወይ ሚሊየነር ቢሊየነር መሆን የለብህም just ያለህን ነገር ውስጥ ከተቀየረ ይጀምራል 1 2 3 ልጆችን ካዳነን ምናልባት ልጆቹ መዳናቸው ሲያውቁ አመለካከታቸው ይቀየራል ግንዛቤ ይኖራቸዋል በሚል ነው ህዝቡ መጥፎ ነው ክፉ ነው ያልኩ ሳይሆን ይሄ የቆየ በጣም በብርሰቡ ዘንድ የቆየ ጎጂ ልማዳዊ ድርጊት ነው ሰው ልጅ ለካ ነገር አዲስ ነገር ካላየ
ملوت أجلم إني من قالوا لك أنو تصل جنو يالو يجرمان يالك أسو يلمنو يا نجر كاسين بوهلا يهزبو أملك أكيد ملو بملو إذا لو ده أمس دستي مهونو مندر تلوت أصابة شو تكير أهون همسة سمنتيت أناتنا يا دانو بمنجي أمس سمنتيت أنات بنيوستي نورالو تمرت بيتو أهون سبات متو هيا تمارينو إنرولمنت بزعمت يومتشال يمجمر درجة تمرت بير كأنني أسكت أنني كفل أهون زت أنني كفل جمبرنا يلوت أني كير أني نجار بنور تمرتنا تمرت بتأوسان مهون نجار مهونا أمنال بزعمكينات بدو موست تراتي على تمرت بزات يلا إني عندو موتشل عندنا يتم الطرات لما أمتعت بدو موستمالتنا الزوالفهم ليتوبيا بملو طراتي على تمرت بتكنولوجيا تدقفة طول تمرت بتسارتو لجوج من مارا الله باجوب لين نامنال لجوج إنسا يتوشن أيه الله نقوله إنسون ماستاوس بيت means أهون بدستان ماستاوس بزول جوج يموتوا نبرة أهونكو همسة سمنت وتشي كسوس موتوا بلاه يتعان ببيت سب زندين ورا سفر وسط سو عند achievement مكتلو نزل جوج أهون سوس تلجوج ينفرستي علو عند تمر كالج بهالز أوفيسر هنا مالت هي لينيا تلك نجارنا للوچو هاي سكول علو للوچون ده زاوية تكتلس ككيجي درسنا يالو مينجي كومبليتلي كومال مالتا يتشال لجوجو يميقدلو تيزان كوتورنا يكالنسا عند بدبك يميقدلو تيزان اتالو اسم مكاران جلن honestly speaking لمسالي بكارا ستيل كارا لاي زتنا وي زتنا زتنا فرسنت ياهل مينجي كومال مالتا يتشال maybe በግለሰብ ደረጃ ተደብቆ እንደዛው የሚያደርጓል ይሄን ነገር ለማቆም ትክክለኛ ትምርት ያስፈልገናል በጎስራን አንድ ካሪኩለም ነው ሰላም አንድ ካሪኩለም መሰራተ መጻፍ መውጣት አለበት ልጆች መማር አለባቸው because የኛ ህዝብ ካልተማረ በዛ በደቡብ ያሉት አሩፍት አደረሩ ጠቅላላ ካልተማረና ካልተለወጠ ጎጂ ለማዳው ድርግትን መቀየር አይቻለም ይቀጥላል እንጂ አይቆም ኮምፕሊትሊ ዜሮ የሚሆነው ሰው ልጅ ስማር ብቻ ነው